ጤና ይስጥልኝ የተከበራችሁ እና የተወደዳችሁ በሀገር ውስጥም ሆነ ከሀገር ውጭ የምትገኙ ቤተሰቦቼ እንደምን ሰነበታችሁ? ይህ ጥቁር ሰው ዩቲዩብ ነው። በዚህ ዩቲዩብ ቻናል ውስጥ ስለ ታሪካችን እንዲሁም ስለ ሀገራችን ባለውለታዎች እያነሳን ያወቅነውን እናሳውቃለን። ዓለም ታሪካችንን እንዳናውቅና በራሳችን ተስፋ እንድንቆርጥ የደበቀብንና የሰወረብንን ማንነታችንን የአባቶቻችንን ጥበብ ካለበት አውጥተን እንገልጽበታለን እንማማርበታለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ከአንደኛው መቶ ክፍለ ዘመን ጀምሮ አዲሱ የዘሮቹ ሁድ የሆነው ህዝብ ከደቡብ አረቢያን መንግስታን ነጻ ሆኖ ራሱን ችሎ መቆም ጀምሯል። የዚህን ህዝብ እድገት የሚገታ አንዳችም ውስጣዊ እንቅፋት አልነበረም። የውጭውም ቢሆን ሁኔታው አመቺ ነበረ። የመልካ ምድራዊ አቀማመጡ አመቺነት ለዚህ አስተዋጽኦ አድርጓል። ምክንያቱም ይህ ቀበሌ በአረቢያና በመውደቅ ላይ በነበረው የመሮኤ ንጉሳዊ መንግስት ወይም ደግሞ ዛሬ ማህል ሱዳን ማለት ነው መካከል ለሚካሄደው ንግድ ዋና አገናኛ አንጓ በመሆኑ ነው። እነዚህ ከሰሜን የፈለሱ ሰፋሪዎች በሀብት እየደረጁ መጥተው እያደር ንግዱን ሁሉ በእጃቸው አስገብተው እየተዳከመ የመጣውን የመሮኤ መንግስት የዝሆን ጥርስ የቅመማ ቅመምና የሙጫ ተክል ሀብቱን ይዘርፉ ጀመረ። የኢኮኖሚ አቅማቸው ከተሻሻለ በኋላ እነዚህ የደቡብ አረቢያ ሰፋሪዎች ወደ ደቡብ ምስራቅ አቅጣጫ መስፋፋት ይጀምራሉ። አዲሱ ህዝብ እያደር ከደቡብ አረቢያን እናት ሀገር ቁርኝቱ እየተላቀቀ ይመጣና አንድ ራሱን የቻለ የራሱ የሆነ ማህበራዊ የስልጣኔ አደረጃጀት ያለው ተቋም ሆኖ ይወጣል። ከዚህ በኋላ ታዲያ ለአምላክ አልማካ የሚቆሙ ሐውልቶች የሳባዊ ትክክለኛ ቅጂ መሆናቸው ይቀራል። ግዕዝ በአፍሪካው የቀይ ባህር ጠረፍ ላይ ተወልዶ ያደገና ከሳባዊው ጋር የተዛመደ ጽሑፍና ቋንቋ ሲሆን ቀስ በቀስ የሳባዊውን ጽሑፍ ተክቶታል። እነዚህና ሌሎችም ነገሮች አንድ ራሱን የቻለና አንድ ወጥ የሆነ ስልጣኔ ለመፈጠሩ ማረጋገጫዎች ናቸው። ከዛም ወዲህ መሪዎቹ ሙካቤር የሚለውን ስያሜ ትተው ንጉሰ ነገስት ተብለው መጠራት ጀመሩ። ከድሮ ትንሽ ለየት ያለ ትርጉም ቢኖረውም የንጉሶች ንጉስ ወይም ደግሞ ኤምፓረር የሚለው መጠሪያ ይኸው እስከዛሬ ድረስ ተጠብቆ እየተሰራበት ነው። ከአመተ ምህረቱ መባቻ ላይ የአክሱም ከተማ መቆርቆርና መናገሻ መዲና መሆን ያለ ጥርጥር በጊዜው ከታዩ ዋና ዋና ክስተቶች አንዱ ነው። ከአንደኛው እስከ አራተኛው መቶ ክፍለ ዘመን ያለው የቅድመ ክርስትና የአክሱም ዘመን ተብሎ የሚታወቅ ሲሆን በአጠቃላይ ሲታይ ያላቋረጠ ኢኮኖሚና ባህላዊ እድገት የታየበት ስልጣኔ ያበበበት ዘመን ነበረ። የቅድመ ክርስትናው አክሱማዊ ዘመን ከቀዳማዊው ከሳባዊው ዘመን አህዱ አክሱማዊ ተብሎ ይታወቃል። የሚለይባቸውም አንዳንድ ነገሮች አሉ። በመጀመሪያ ደረጃ የድርጅታዊ አቋም መጠናከር፣ ራስን የመቻል ብቃት መጨመርና እያንዳንዱ ህዝብ በጋራ ተቀላቅሎ የፈጠረውን የራስን ስልጣኔ የማዳበር ሂደት ነው። ቀጥሎም አክሱም በመውደቅ ላይ ባለችው በሀብታማ ሜሮዬና በአረብ ባህረ ሰላጤ መካከል የሚገኝ መንግስት በመሆኑ ሁኔታው ስላመቸው በኢኮኖሚ ለመበልጸግና በአፍሪካ ምድር ላይ ግዛት ለማስፋፋት መብቃቱ፣ በመጨረሻም መንግስታዊ ስልጣን በአንድ ተማክሎ መሪዎቹ አክሱምን መቀመጫቸው አድርገው በመቆርቆር ተሰሚነታቸውን ያጠናከሩበት ሁኔታ ታይቷል። በዚያን ዘመን
ቀይ ባህር በከፍተኛ ደረጃ በሄለናዊ ወይም ደግሞ በግሪኮች ስልጣኔ ቅፍፍት የሚገኝ ቀበሌ ነበር። ስለዚህም አክሱም ሰፊ የንግድ እንቅስቃሴ ያለው መንግስት ነበርና በዚህ የስልጣኔ ተሳታፊ ነበር። አባ ጴንጤኔዎስ ላይ የተገኙት የግሪከኛ የድንጋይ ላይ ጽሑፎች የሄለናዊ ስልጣኔ በዛን ጊዜ በአክሱም ላይ ተስፋፍቶ እንደነበረ አሳማኝ ምስክሮች ናቸው። በወቅቱ አገሪቱን ተዘዋውረው የጎበኙ ግሪኮች በጻፏቸው ድርሳኖች የአክሱም መሪዎች ግሪከኛ ቋንቋን አቀላጥፎ ይናገሩ እንደነበረ ገልጸዋል። እስከ 3ኛው መቶ ክፍለ ዘመን ያለው ጊዜ አክሱም ፖለቲካና ኢኮኖሚ አቅሙን ይበልጥ እያጠናከረ የመጣበት ወቅት ነበረ። ሳምቡርታን የተባለ የአክሱም መሪ ሜሮኤንና ሶማሊያን ያስገብር እንደነበር ከፍ ብለው የተጠቀሱት የአባ ጴንጤኒዮን የጽሑፍ ቅርሶች ያረጋግጣሉ። ይህም ብቻ ሳይሆን በቀይ ባህር ማዶ የሚገኙ የደቡብ አረቢያን መንግስታት ላይ ተደጋጋሚ ወረራዎችን ያደርግ ነበረ። የአክሱም የንግድ ግንኙነት ገና በዚህ ዘመን እንኳን እስከ ህንድ ድረስ የተዘረጋ እንደነበረ ይነገራል። ለዚህም የተገኙት የህንድ ሳንቲሞች ማስረጃዎች ናቸው። ገና ወደ ከፍተኛው የስልጣን ደረጃ ይጓዝ የነበረው አክሱም የራሱ የሆነ የስዕል ጥበብ አዳብሮ ነበረ። ዝነኛ ከሆኑት የመቃብር ሐውልት ስዕሎች በስተቀር በዚህ ስፍራ ቅርጻ ቅርጾችና የቤት ውስጥ ማጌጫዎች፣ እጅግ የሚያማምሩ የሴት የራስ ቅል ቅርጾችና ሌሎችም ቅርጾች ተገኝተዋል። በሶስተኛው መቶ ክፍለ ዘመን ላይ የአክሱም መሪዎች የግሪክና አልፎ አልፎም የግዕዝ ማህተብ ያለበት የራሳቸው የወርቅና የብር ገንዘብ ማሰራት ይጀምራሉ። እንደ አክሱሞቹ የመቃብር ሐውልቶች ሁሉ ይህኛውም የሳባዊ አርማ የግማሽ ጨረቃ ምስል ያለበት የመሬት ሉል ቅርጽ የታተመበት ነው። የሸክላ ስራዎችን፣ መቃብሮችንና ሌሎችንም የቁስ አካላዊ ጥበብ ቅርሶች መሰረት በማድረግ የቅድመ ክርስትናን አክሱምን በሁለት ወቅቶች ከፍሎ መመልከት ይቻላል። የመጀመሪያው ከአንደኛው እስከ 3ኛው መቶ ክፍለ ዘመን የሚዘልቀው ጊዜ አክሱም በመናገሻ ከተማነት የተመሰረተበትን በቀይ ባህር ግራና ቀኝ ባለው ቀበሌ ላይ ታዋቂነት እያገኘ የመጣበትን በአፍሪካ ምድር በደቡብ ምዕራብ አቅጣጫ የግዛት ተጽዕኖ ክልሉን ያስፋፋበትን የግሪካዊና የሮማዊ ስልጣኔ ሰርጽ የታየበትን ሰፊ የሆነውን አህጉራዊ የንግድ ግንኙነትና እንዲሁም የአክሱምን የስዕልና የምህንድስና ጥበብን የሸክላ ስራ፣ የመቃብር ሐውልት የመሳሰሉትን የጀመሩበትን ወቅት ያጠቃልላል። ከሶስተኛው እስከ አራተኛው መቶ ክፍለ ዘመን የሚዘልቀው ሁለተኛው ክፍል አክሱም ከፍተኛ ስልጣኔ ጊዜውን ያየበት ወቅት ሲሆን የወርቅና የብር ገንዘብ ማሳተምን፣ የስዕልና የምህንድስና ጥበብ ማዳበርንና እንዲሁም በደቡብ አረቢያን ጉዳዮች ላይ ጠንከር ያለ ጣልቃ ገብነት የተሞከረበት ጊዜን ይይዛል። እኔም ለዛሬ ወደ እናንተ ላደርስ የወደድኩት ይህንን ይመስል ነበረ። ይህንን ጽሑፍ ያገኘሁት የኢትዮጵያ ታሪክ ከመጀመሪያው እስካሁን ዘመን በሚለው ትርጉም መጽሐፉ አለማየሁ አበበ ከጻፈው መጽሐፍ ላይ ነው። ማንበብ ለምትፈልጉ ልጆች ማለት ነው። በሌላ በአዲስ ፕሮግራም እስከምንገናኝ ድረስ ቸርን ሰንብት።